የአራዳ ልጅ እየጀነጀነ ነው አሉ። ቤቢዬ ይላታል። ወዬ አንቺ እኮ በጣም ተጫዋች፣ ፍልቅልቅ፣ ቅንና ለሰው ሀሳቢ ነሽ አላት። እንደዚህ የምትለኝ አልጋ ላይ እስከወጣል ድረስ ነው አደል አለች። አዋቂም እኮ ነሽ። የአመቱ ምርጥ ጥሎ መብላት ይላል ይሄ ነው ባራዳ ልጅ። እንደዚህ አይነት ትሬንድ ደግሞ አምጥቼላችኋለሁ። እንደ ተጨማሪ ማድረግ ያለባችሁ ብቸኛ ነገር ምንድን ነው? እኔ አንድ ሂውመር እለቅላችኋለሁ። መጀመሪያ አጋጣሚም ሊሆን ይችላል፣ ቀልድም ሊሆን ይችላል፣ ዳርክ ሂውመርም ሊሆን ይችላል። እኔ ቀድሜ እለቅላችኋለሁ። የለቀኩላችሁን ጨዋታ ተመሳሳይ የሆኑ ጨዋታዎቻችሁን ኮመንት ላይ ትጽፉልኛላችሁ። ከፈለጋችሁ በውስጥ መስመር ትልኩልኛላችሁ። ከእነሱ ውስጥ ፒክ እያደረግን ረዘም ያሉ ቪዲዮ ዩቲዩብ ላይ እየሰራን አብረን እንገለፍጣለን ማለት ነው። መበረታታት ያለበት ስሙን እየጠራን እናበረታታለን። መሸለም ያለበት በደንብ ያፍታታንን እንሸልማለን። እንደ ተጨማሪ ማለት ነው። ገብቷችኋል እንጂ ሪያክሽኑም አይቀርም። በአንድ ብር ፊልተርም ደግሞ ላስላስ አይቀርም። እንዳለ ይቀጥላል። ስለዚህ የምትጠብቃላችሁ እየገባችሁ አሁን የለቀኩላችሁ ጨዋታ አለች፣ አጠር ያለች። እናንተም አጠር ያለ ሳይንዛዛ ኮመንት ላይ ከፈለጋችሁ በውስጥ መስመር ጣጣጣጣጣ አድርጉልኝ። ከነ ስማችሁ ፒክ እያደረግኩኝ አናውንስ እናደርጋለን። በደንብ አብረን እንስቃለን ዩቲዩብ ላይ ማለት ነው። በዛውም ሰብስክራይብ ያላደረጋችሁ ጎ ሄድ ኤንድ ሰብስክራይብ። ሊያመልጣችሁ ነው ብዙ ጨዋታ ለማለት ነው። ስለዚህ አሁኑኑ እየጀመራችሁ ከአሁኑ ጀምሩት። እየገባችሁ ኮመንት ላይ ያበደ ጅንጀን አስተያየት፣ ያበደ ሲቹዌሽን ታራምዳላችሁ። ከዛ በኋላ እነሱን እንግዲህ እንደተለመደው አፕሪሺየት እናደርጋለን፣ እናወጣለን፣ ይፋዊ እናደርገዋለን ማለት ነው። ሌሎችም ትሬንዶች አሉ። ከሰሞኑ በደንብ በተከታታይ መለቅላቸው የተለያዩ ትሬንዶች አብረን እንገለፍጣለን። እንግዲህ እናስቀጥለዋለን።